President Trump will be on the left side of the screen. President Biden will be appearing on the right. A coin toss determined their positions. በሚቀጥለው የአሜሪካ ምርጫ ጆ ባይደንን እጩ አድርጎ የማቅረቡን ጉዳይ ተጽዕኖ ፈጣሪ የዲሞክራት ተወካዮች ምክር ቤት አባላት ሳይቀሩ ጥርጣሪ ውስጥ መሆናቸው ተገለጸ። የጆ ባይደን ከፍተኛ ባላንጣ የሆኑት ዶናልድ ትራምፕ ባይደንን ሲያንቀጠቀጧቸው የተስተዋለበት የሁለቱ ክርክር ላይ ባይደን በንግግራቸው ወቅት ሲኮላተፉና ትንፋሽ ሲያጥራቸው አሜሪካውያን ተመልክተዋል። We got to take a look at what I was left when I became president, what Mr. Trump left me. We had an economy that was in free fall. ይህ ጉዳይ ባይደን ለሁለተኛ ጊዜ በሚያደርጉት ፕሬዝዳንታዊ ምርጫ አገሪቱን መምራት የሚያስችል አእምሮአዊም ሆነ አካላዊ ጤናቸው ጥያቄ ውስጥ መግባቱ እየተነገረ ይገኛል። የክርክር ከሳምንት በፊት የተደረገ ሲሆን ባይደን ግን ከምርጫው ራሳቸውን እንደማያገሉና የሚመጣውን ጫና እንደሚወጡት እየገለጹ ናቸው። ምንም እንኳን ሰውየው ላይ የሚነሱ ትችቶች እየበዙ ቢመጡም እርሳቸው ግን ወይፈክክች ያሉ ይመስላሉ። ከፓርቲ አባሎቻቸው ሳይቀር ጫና ውስጥ የገቡት የ81 አመቱ ጆ ባይደን ትናንት እሁድ አነስተኛ ቁጥር ያላቸው ተጽኖ ፈጣሪ ዲሞክራት የሆኑ የምክር ቤት አባላት ስብሰባ ተቀምጠው እርሳቸውን ለፕሬዝዳንታዊ ምርጫ እጩ ማድረግ ላይ በሰፊው መክረዋልም ነው የተባለው። እንደ ሲቢኤስ ዘገባ ከሆነ በስብሰባው የተካፈሉ ዲሞክራቶች መካከል ቢያንስ 4 የሚሆኑት ባይደን በዘንድሮ ምርጫ ራሳቸውን እንዲያገሉና በሌላ እጩ ተወካይ እንዲተኩ የጠየቁ ሲሆን የተወሰኑት ደግሞ የዘንድሮ ምርጫ ባይደን አያሸንፉም የሚል ስጋት እንዳላቸው ተናግረዋልም ነው የተባለው። የዲሞክራቶች አባላት ሳይቀሩ በዘንድሮ ምርጫ ባይደን ከዶናልድ ትራምፕ ጋር የሚወዳደሩ ከሆነ ዲሞክራቶች በገዛ ፍላጎታቸው ስልጣናቸውን እንደተነጠቁ ያስባሉ። ለዚህም ነው ባይደን በሌላ ሰው እንዲተኩ የሚፈልጉት። ከቀናት በፊት ይፋ የተደረገው የወል ስትራት ጆርናል ከፓርቲ አባላት የተሰበሰበ አስተያየት እንደሚያሳየው ባይደን በዲሞክራቶች ዘንድ ያላቸው ተቀባይነት በከፍተኛ ሁኔታ ቀንሷል። ከአምስት ወራት በፊት የፕሬዝዳንቱ ደጋፊዎች ቁጥር 93 ከመቶ የሚሆኑ ዲሞክራቶች ሲሆኑ በአሁን ጊዜ በሰፊ ልዩነት አሳይቶ 86 ከመቶ ደርሷል። ይህም ለባይደን ጫናው ቀላል አይደለም። ሆኖም አሁን ባይደን ለምርጫው በቂ አይደሉም ከተባሉና ሌላ እጩ የሚያስፈልግ ከሆነ እርሳቸውን ሊተካ የሚችለው ማን ነው የሚለው ጥያቄ ነው። የፖለቲካ ተንታኞች እንደሚሉት ከሆነ ዛሬ ላይ ባይደንን በሌላ እጩ የሚተኩ ከሆነ ለሪፐብሊካን ሰርግና ምላሽ ይሆናል። ምክንያቱ ደግሞ ዲሞክራቶች እየታመሱ ይገኛሉ የሚል ከፍተኛ ፕሮፖጋንዳ ይከፈትባቸዋል የሚልም ስጋት አለ። ስለዚህም ትኩረታችንን ማድረግ ያለብን ይላሉ ዲሞክራቶች፣ እጩዎቻችን ላይ ብቻ ሳይሆን ፖሊሲዎቻችን ላይ ሊሆን ይገባል ሲሉም ያብራራሉ። እንደ ሲቢኤስ ዘገባ ከሆነ የቬርሞንት ሴናተር የሆኑት በርኒ ሳንድረስ ባይደን አርጅተዋል፣ እንደ ከዚህ ቀደሙ ንግግራቸው ማራኪና ያማረ አይደለም፣ ቢሆንም ግን ትኩረታችንን ፖሊሲዎቻችን ላይ ልናደርግ ይገባል። አገሪቱን የሚጠቅምና ብዙዎቻችንን ተጠቃሚ የሚያደርግ ፖሊሲ ያለው ማን ነው የሚለው መሆን አለበት ማለታቸውም ተጠቅሷል። ይህንን ዘገባ ስናቀርብላችሁ የተለያዩ የሚዲያ አውታሮችን ተጠቅመናል።